የታላቁ የኢትዮጵያ ዳሴ የግድብን ሙሌትና ውሃ በተመለከተ በኢትዮጵያ በሱዳን እና በግብፅ ልኡካን መካከል ለሁለት ቀናት የተደረገው የመጀመሪያው ዙር የሶስት ልጆች ድርድር ዛሬ መጠናቁን የውጭ ጉዳይ ሚኒስቴር አስታወቅም። የልኡካን ቡድኑ ሁሉን ተጠቃሚ የሚያደርግ ስምምነት በሚደረስበት ሁኔታ ሀሳብ ተለዋውጠዋል ሶስቱ ሀገራት የሶስት ድርድሩን በመስከረም 2016 ዓ ም በአዲስ አበባ ለመቀጠልም ነው ከስምምነት የደረሱት ኢትዮጵያ በፈታዊና ምክንያታዊ መርህ መሰረት የራሷን ድርሻና ተጠቃሚነት በሚያረጋግጥ መልኩ ድርድሩ በስምምነት እንዲቋጭ ጥረቷን እንደምትቀጥልም ነው የተገለጸው